የሚያሞግሱን ድንቅ ደጋፊዎች በመሆናቸው ምርጫችን ናቸው ሲሉ በተደጋጋሚ አይተናል። የመጀመሪያው የቢጫ ካርድ ተመዟል። ግብ ጠባቂው ፓሽንት ንድኩሪዮ ቢጫ ካርድ ተመልክቷል። ታፈሰ ሰለሞን በርካታ ተከላካዮችን አዘናግቶ ባልተጠበቀ እንቅስቃሴ የፋሲል ከነማን ሶስተኛ ግብ አስቆጥሯል። የቡማሙሩ ተጫዋቾች ጨዋታው ግቡ የተቆጠረው ከጨዋታው ውጭ በሆነ እንቅስቃሴ ነው የሚል ቅሬታ ለሱዳናዊው አርቢተር አብደላህ ኢስታላንጎ እያቀረቡ ነው የሚገኙት። ነገር ግን ጨዋታው እንዲቀጥል አዘዋል። ምናልባትም ይህን የጨዋታ እንቅስቃሴ በድጋሜ ምስል መመልከት ይኖርብናል። ነገር ግን ታፈሰ ሰለሞን የሚገርም እንቅስቃሴ አድርጎ ሁለት ሶስት ተከላካዮችን አልፎ እንዲሁም ግብ ጠባቂውን አልፎ ለፋሲል ከነማ ሶስተኛ ግብ አስቆጥሯል። የቡማምሩ ተከላካይና ግብ ጠባቂ እና በዚያ ምክንያት ነው ግን የፋሲል ተጫዋቾች ክፋት የሰሩበት መስሎታል ፋሲል። ነገር ግን ጎሉ ጸድቋል። ፋሲል ከነማ